አንዴ መለሳለሁ ጠብቀኝ። ሰላም ሰላም እንደናችሁ ዲ ላንሳቲው ተከታታዮች ሳምንቱ እንዴት አለፈኛ ነጋ ሁሉ ነገር ፒስ ሁሉ ነገር ሰላም ነው ወይኒ ቅርታ ሳምንቱ አልኳችሁ ለካሮ ሁለት አንድ ቪዲዮ ለቅቄላችሁ ነበር አስደሳች ቢሆንም አሳዛኝ በመርቲ ወረዳና በላኛ አዋሽ አግሮ ኢንዱስትሪ በጣም አሳዛኝና በአዋሽ ጎርፍ የተብዙ ወገኖቻችን ተፈናቅለዋል ንዛም የሄላንሳቲው ቤተሰቦች እነዛ ሊንኮችን ልከውልኛል እየሰራውላችሁ ነው ልክ እንዳለቀ ለናንተ ለተመልካቾች ያደርሳለሁ ማለት ነው አሁን የመጣሁት ለብዙ ነገር አይደለም አጭር ነገር ነው ውድ የሄላንሳቲው ተከታታዮች እንኳን ለአዲስ አመት በፍቅር በሰላም በጤና አደረሳችሁ አዲስ አመት የፍቅር የሰላም የብልጽግና የመቻቻል አንድ ምን ሆነንበት ይሁንልን እላለሁ ወዳጃችኋለሁ 2013 የደስታ ይሁንላችሁ ይህ የሄላንሳቲው ነው ሰብስክራይብ ማድረጋችሁን እንዳይረሱ ላይክ አስተያየት ካላችሁ ደግሞ ኮሜንት ወዳጃችኋለሁ እኔ ያሬድ ሰለሞን Welcome to Zeke. Sometimes
እንኳን አደረሰ ማጊ ዘመን